አስረኛው የበጎ ሰው ሽልማት መርሃ ግብር ዛሬ ተካሂዷል። መርሃ ግብሩ የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በተገኙበት ነው የተካሄደው። የመምህርነትና መንግስታዊ ኃላፊነትን ጨምሮ በተለያዩ ዘርፎች ነው ሽልማቱ የሚሰጠው። ለዚህም ሽልማት 691 እጩዎች ለዘርፎቹ ቀርበዋል ተብሏል። ለየዘርፎቹ የመጨረሻዎቹ 3 እጩዎች መለየታቸውም ተገልጿል። በተለያዩ ዘርፎች ለሀገር በጎ ያደረጉ ተሸላሚዎችም እንደዚሁ በፕሮግራሙ ላይ ነበሩ። ሀብታሙ ተክለስላሴ እነማን በየትኛው ዘርፍ የሚለው ሊነግረን ደግሞ ስቱዲዮ ተገኝተዋል። ሀብታሙ እንኳን ደህና መጣ። እንኳን ደህና መቆየ። መልካም። የበጎ ሰው ሽልማት ዛሬ ተካሂዷል። እንግዲህ በሽልማቱ ላይ እነማን ተሸለሙ የሚለውን ነገር አመሰግናለሁ። እንግዲህ የበጎ ሰው ሽልማት በየአመቱ ሲካሄድ ቆይቶ ዘንድሮ 10ኛው ነው። ከመጀመሪያው ጀምሮ እንደምታስታውሰው ለሀገር ለወገን በጎ የዋሉ ተቋማትም ጭምር ሲሸለሙ ነበር የነበረው እና በዘንድሮ በ10ኛው መርሃ ግብር 10ኛው የበጎ ሰው ሽልማት እንግዲህ 1691 እጩዎች ለእጩነት ቀርበው ነበረ። በነገራችን ላይ ከዚህ ቀደም 187 የሚሆኑ ግለሰቦችና ተቋማት ለሀገር በሰሩት በጎ ስራ ምክንያት እንዲሸለሙ ተደርገው ነበረ። እንግዲህ በዚህኛው 691 ቀደም ሲል እንዳልከው እጩዎች ለየዘርፎቹ ተዘጋጅተው ነበር ወይም ደግሞ እጩ ጥቆማ ተካሂዶባቸው ነበረ። ከተለዩ በኋላ ነው እንግዲህ ሽልማቱ ወደ ሽልማት መስጠት መርሃ ግብር በቀጥታ የተገባው። የኢፌዴሪ ፕሬዚደንት ሳህለወርቅ ዘውዴ እንዲሁም በምስሉ ላይ እንደምንመለከተው አትሌት ሻለቃ ኃይሌ ገብረ ስላሴን ጨምሮ በርከት ያሉ የሀገራችን ትልልቅ ሰዎች የተገኙበት መርሃ ግብር ነው ብሎ ማንሳት ይቻላል። እንግዲህ 9 ዘርፎች ናቸው የነበሩት። 9 ዘርፎች በተለይ ከዚህ ቀደም የማህበራዊ ዘርፍም ጭምር ተካቶ ነበረ። በዘንድሮ ዓመት ግን በቂ እጩዎች ማቅረብ ያልቻለበት ዘርፍ መሆኑ ታልፏል ማለት ነው፣ ወይም ሽልማት አልተሰጠበትም። ሌሎቹ 9 ዘርፎች ግን እንደተጠበቁ ናቸው። በእነኚህ ዘርፎች ለሀገር ለወገን መልካም ስራ ሰርተዋል፣ በጎ ስራ ሰርተዋል፣ ለሌላውም ሰው ለቀሪውም ኢትዮጵያዊ አርአያ መሆን ይችላሉ ተብለው የተለዩ ናቸው ሽልማት እየተካሄደው ማለት ነው። ምናልባት የልዩ ተሸላሚውን ቆየት ብለን እናነሳዋለን። በየዘርፎቹ እነማን ለሽልማት በቁ የሚለውን ከተመለከትን በመምህርነት ዶክተር ውብሸት ዥቃለ እሳቸው መምህርነት ላይ እንግዲህ ሰፊ ስራ ሰርተዋል ተብሎ የተመሰገኑ ግለሰብ ናቸው። በበጎ አድራጎት ስራ ዘርፍ ደግሞ ወይዘሮ ክብሯ ታደሰ በተለይ ደግሞ እሳቸው ፓርኪንሰን የሚባለው የበሽታ አይነት ዙሪያ በጣም ሰፊ ስራ እየሰሩ ብዙዎችን እየደገፉና እያገዙ ያሉ ግለሰብ በመሆናቸው ለሽልማት በቅተዋል። በቅርስና ባህል ዘርፍ በተለይ በእስልምና እምነት ተከታዩ ዘንድ በስፋት የሚታወቁት ሼህ መሐመድ አወል ሀምዛ የቀደምት አሊሞችና የእስልምና እምነት ትልልቅ አባቶችን በመንዙማ መልክ ያላቸውን ሀሳብ እንዲገልጹ ሲያወጡ ያንን ወደዚህኛው ትውልድ ለማሸጋገር በተደረገው ጥረት ውስጥ ትልቅ አስተዋጽኦ እንዳደረጉ ተነስቶ ነው ለሽልማት የበቁት። የኪነ ጥበብ ዘርፍ አለ። በዚህ ዓመት የፊልም ዘርፍ የፊልም ዳይሬክቲንግ ዘርፍ ነው የተመረጠው። አለም ፀሐይ በቀለ በጎ ያደረጉ ትውልድ ኢትዮጵያውያን ዘርፍ፣ ርብቃ ጌታቸው ኃይሌ ንግድ ስራ ፈጠራ፣ ብዙዎቻችን በንግድ ምልክት ስያሜው እናውቋለን፣ በአምባሳደር ልብስ ስፌት እሳቸው ሰኢድ መሐመድ ብርሃን ይሰኛሉ። እሳቸው ለሽልማት በቅተዋል ማለት ነው። ሌላው በመንግስት የስራ ኃላፊነት ዘርፍ አቶ ግርማ ዋቂ ናቸው። እሳቸው እንግዲህ በተለይ የኢትዮጵያ አየር መንገድ አሁን ላለበት ደረጃ ብዙ ግለሰቦች ጥረት አድርገዋል፣ አስተዋጽኦ አድርገዋል ተብሎ ይነሳል። ከነዛ መካከል በግንባር ቀደምትነት የሚነሱ ናቸው። አሁንም በቦርድ ሰብሳቢነት ጭምር የሚያገለግሉ ናቸው። እሳቸው ለመሸለም በቅተዋል። በሚዲያና ጋዜጠኝነት ዘርፍ በተለይ በሬዲዮ የህፃናት ትምህርትን በሚገባ ለህፃናት የሚሆኑ ነገሮችን በማዘጋጀት ሰፊ ስራ እንደሰሩ የሚነገርላቸው አቶ ሰለሞን ገብረስላሴ ለሽልማት ወጥተዋል። የሳይንስ ዘርፍ ተሸላሚ ደግሞ ኤምሬትስ ፕሮፌሰር ረዳት ተክለ ሃይማኖት የተሰኙ በጣም ትልቅ ባለሙያ ናቸው። እሳቸው እንዲሁ ለሽልማት ወጥተዋል። በልዩነት ደግሞ በየአመቱ እንግዲህ ልዩ ተሸላሚዎች ይኖራሉ። በዚህ አመት ማን ነው ልዩ ተሸላሚው የሚለውን ከተመለከትን ኮሎኔል አትሌት ደራርቱ ኮማንደር አትሌት ደራርቱ ቱሉ በተለይ በአትሌቲክስ ዘርፍ እያበረከተችው በቆየችው አስተዋጽኦ በዚህም ብቻ ሳይሆን ደግሞ አሁንም ጭምር እያበረከተችው ባለው ነገር ከፍተኛ ምስጋና ይገባታል። የሀገር ሰንደቅ ዓላማ ከፍ ብሎ እንዲውለበለብ በብርቱ ከሚተጉ ኢትዮጵያን መካከል ቀዳሚዋ ግንባር ቀደማም ጭምር ስለሆነች የልዩ ተሸላሚ ሆና ተሸልማለች ማለት ነው። ፕሬዚደንት ሳህለወርቅ ዘውዴ ንግግር አድርገው ነበር። እሳቸው በንግግራቸው በዋናነት ያነሱት ነጥብ ምንድን ነው? በጎዎችን ስንሸልም ሌሎች በጎዎች እንዲፈጠሩ ምክንያት መሆን ይቻላል። በትውልድ ቅብብሎች ውስጥ ደግሞ በጎ የሚሰሩ ሰዎች ይኖራሉ። እነዚያን በጎ የሚሰሩ ሰዎች በሸለምን ባወደስን ከፍ ከፍ ባደረግናቸው ቁጥር ሌሎች እንዲመጡ እንዲፈሩበት ምክንያት ይሆናል እና በጣም ትልቅ ስራ ነው እየተሰራ ያለው። ትውልድ ቅብብሎሽን ማስቀጠል የሚቻለው በእንዲህ መልክ ነው። ሀገር በዚህ ጊዜ የሚያስፈልጓት በጎ ሰሪዎች በጣም በብዛት ያስፈልጓታል። ከዚህ አንጻር ተሸላሚዎች በጣም ትልቅ ስራ ስለሰሩ ምስጋና ይገባቸው የሚል መልእክት አስተላልፈዋል። ባልደረባችን ሀብታሙ ተክለስላሴ ለመረጃዎች እናመሰግናለን። መልካም ምሽት ይሁንልን። አመሰግናለሁ።